ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት አደራችሁ? በያላችሁበት አንድ ሰበር ዜና አለ። እንግዲህ ከሰማችሁ ሙሉ ኦሮሚያ ማለት ይችላልላችሁ መንገድ ተዘግቷል። ሙሉ በሙሉ ማለት ይችላል። አዲስ አበባም እንግዲህ መውጫው አካባቢ ጀሞ እንደዚሁ መንገድ ተዘጋ ሰምቻለሁ። ምንድነው ጉዳዩ? ያው ጃዋርን ይመለከታልና በጣም ሙሉ በሙሉ መንገድ ተዘግቷል ስላችሁ ሙሉ በሙሉ ነው መንገድ ተዘጋው። በመላው ኦሮሚያ በዋናው መንገድ፣ የሰፈር መንገድ፣ ትናንሽ መንገዶች፣ ሁሉም መንገዶች ተዘግተዋል። ወጣቶች ቄሮና ቃሪዎች መንገድ ላይ እየጨፈሩ ነው እና ድምጻቸውን እያሰሙ ነው። ምንድነው ጉዳዩ? ትላንትና ጃዋር መሐመድ ቤት አንድ ችግር ተፈጥሮ ነበር ለሊት ላይ እና እስቲ ጃዋር ራሱ የጻፈውን በአማርኛ የጻፈውን እንደዚሁም በእንግሊዘኛና በኦሮምኛ የጻፈውን አዘጋጅቼላችኋለሁ፣ አቀርብላችኋለሁ እንደሚከተለው። መጀመሪያ በአማርኛ የጻፈው እንደዚህ ይላል። ጉዳዩ ለሚመለከተው ሁሉ በመኖሪያ አካባቢ በቁጥር በርካታ ታጣቂ የተሰማራ እንደሆነ እያስተዋልን ነው። ይህ የታጠቀ ኃይል ከህግ አግባብ ውጪ ከሚያደርገው እንቅስቃሴ ተቆጥቦ ወደ ኋላ እንዲመለስ በአጽንኦት እንጠይቃለን። ማንኛውም ታጥቆ በዚህ ጨለማ ወደ መኖሪያ ግቢያችን ለጥቃት የሚንቀሳቀስ ግለሰብም ሆነ ቡድን ላይ የጥበቃ አካሉ ህጋዊ መብቱን ተጠቅሞ የመከላከል እርምጃ እንደሚወስድ ሊታወቅ ይገባል። ይህን ከህግ አግባብ ውጪ የሚደረግን እንቅስቃሴ ለመከላከል በሚደርሰው ግጭትና ጉዳት ሙሉ ኃላፊነት የሚወስደው ያለምንም ተጨባጭ ምክንያትና ማሳሰቢያ ያሰማራው አካል መሆኑን ህዝብ እንዲያውቅልን እንጠይቃለን ይላል። እንግዲህ በእንግሊዘኛ ደግሞ ምንድነው የጻፈው? ለሊት ትላንትና ስለተፈጠረው ነገር ምን ብሎ ነው የጻፈው? እንግዲህ እንደምታውቁት ጃዋርን የሚጠብቁ የኦሮሚያ ፖሊሶች አሉ። እነዚህ የኦሮሚያ ፖሊሶች ወደ 23 ይደርሳሉ እና የሴኩሪቲ ኃላፊዎች መጥተው እነዚህን ሰዎች በማታ ማለት ነው መጀመሪያ ነግረዋቸው ጓዛቸውን ጠቅልለው እንዲሄዱ ብለው ያሳውቋቸዋል ማለት ነው። ከዛ በኋላ ለምንድን ነው የምንሄደው ብለው ሲጠይቋቸው ለትሬኒንግ እንደሆነ እና ከዛ አይ እኛ ለትሬኒንግ አንሄድም መሄድም አንፈልግም ይሏቸዋል። ከዛም በኋላ ከኮማንደር ኦፍ ቪአይፒ ፕሮቴክሽን የሚባለው ሰርቪስ ማስጠንቀቂያ የሆነ የስልክ ጥሪ ደርሳቸዋል እና በዚህ በተጋጋለ ጊዜ እንግዲህ ሴኩሪቲዎቹ ተነስተው ተሄደው ማለት ነው ወደ ጃዋር ክፍል ይገቡና ጃዋርን ይቀሰቅሱታል። ተኝቶ ነበረ ሌሊት ማለት ነው። ከዛ ስልኩን ያነሳና እንግዲህ ይሄ ዋናው የፖሊሶቹ ኃላፊ የሴኩሪቲዎቹ ኃላፊ ጋር ይደውላል። ምን ለምንድን ነው በዚህ በሌሊት መታችሁ ማብራሪያ ሳሰጡን እነዚህን ወታደሮች የምትወስደው ይለዋል። ከዛም በኋላ ሰውየው እንግዲህ የታዘዘውን እንደሚያደርግና ይህንን ስለታዘዘ ነው እያደረገ ያለው። ከዛ ጃዋር ይመልስና ለምንድን ነው በጨለማ ቀን ላይ ለምን ይህን ነገር አታደርጉትም? ሌሊት ላይ መታችሁ ለምንድን ነው እንደዚህ የምታደርጉት ይላል። ብዬ ስጠይቀው እንግዲህ የሚደውልለት ኃላፊው አልቅሶ እሱ ያው የታዘዘውን እየተከተለ እንደሆነ ይነግረዋል ማለት ነው። ከዛም በኋላ ያው እንግዲህ በዚህ መሀል ነው እንግዲህ ክርክሩ ሲጦፍ ምንድን ነው የሚለው ጃዋር ሁልጊዜም ቢሆን እነዚህ የሚጠብቁኝ ሰዎች ሲቀየሩ ሁልጊዜ በቃ ያሳውቁኛል። ከዛም በኋላ ካሳወቁኝ በኋላ የሚመጡትንም ሌሎቹንም ሴኩሪቲዎች ካወቅኩኝ በኋላ ነው የሚቀየረው ነው የሚለው። ለምንድን ነው አሁን ይሄ ነገር የተቀየረው ይላል። መረጃ ለመሰብሰብ ደዋውዬ ነበር ይላል። እንግዲህ የሚጠብቁትን ሰዎች ካነሳንበት እንግዲህ የሚከላከልበት መንገድ ስለሌለ አርፎ ይቀመጣል ብለው ይነጋገሩ እንደነበረ ሰምቻለሁ ብሎ እንግዲህ በጽሁፉ አስቀምጧል። እንግዲህ አሁንም ጃዋር ይህንን እናንተ መልእክት ሳስተላልፍ ሲሰራ በኦኤምኤን ላይ በጣም ጠንከር ያለ በኦሮምኛ ኢንተርቪው እያደረገ ነው እና እንደ ሀገር ከዚህ በኋላ ኦፒዲዮን ሹሩሩ የምንልበት ጊዜ የለም፣ ቁጭ ብለን መነጋገር አለብን ብሏል እና
እኔ ከምንም በላይ ገረመኝ ምንድን ነው ከአዲስ አበባ ወደ ኦሮሚያ ምንም መውጫ የለም ሙሉ በሙሉ ተዘግቷል እና በጣም ነው የሚያስፈራው። ጠቅላይ ሚኒስትሩ ደግሞ ወደ ሩሲያ ሄደዋል፣ ፑቲንን ለማግኘት ወደ ሩሲያ ቀንተዋል ትላንትና ማታ ማለት ነው። እና ያለው ሁኔታ እንግዲህ እጅግ ነው የሚያስፈራው። ኢትዮጵያ ውስጥ እንደዚህ ጀዋር እንደዚህ ቀላል ሰው አይደለም። በጣም ሚሊየን የሚሆን ወጣት እንደ አባት ነው የሚያየው የሚደግፈው። ስለዚህ አሁን ያለው ሁኔታ ምንድን ነው? በየአካባቢው እንዳልኳችሁ ሙሉ በሙሉ ኦሮሚያ ተዘግቷል። ማንም ሰው እየተንቀሳቀሰ አይደለም። እጅግ ፈርተናል ማለት ነው። ለእኛም ለቤተሰቦቻችንም የሚያሳዝንና የሚገርም ነገር ነው። ማን ነው ይህን ነገር ያደረገው? የጀዋር እንትን እንዲነሳ ጀዋር እንዲከበብ ያደረገው ማን ነው የሚለውን ጀዋር እንዳለው እንግዲህ እያጣረን እኛም እናቀርባለን። እሱም እንግዲህ መረጃ ይሰጠናል ማለት ነው። ለማንኛውም መላው ኦሮሚያ በአሁኑ ሰዓት ምንም አይነት እንቅስቃሴ የለም፣ ሙሉ በሙሉ ተዘግቷል ማለት ነው። እየተከታተልን እንግዲህ ያለውን ነገር እናቀርብላችኋለን። የአዲስ አበባ ተከታታዮች በአይዟችሁ። እንግዲህ በኢትዮጵያ ውስጥ የምትገኙ በየአካባቢው የምትገኙ ራሳችሁን ጠብቁ። በመንገድ ታጋውን ኦሮሚያ ላይ ታክሲም የለም ምንም ትራንስፖርት ስለሌለ ያው የእግር ጉዞ ነው። ወደ ስራ የምትሄዱ እንግዲህ ተጠንቀቁ ነው የምንለው። እንግዲህ ያለው ሁኔታ ይሄ ነው። በኋላ ላይ ደግሞ ጀዋር የሚሰጠውን መግለጫ እየሰጠ ያለውን መግለጫ እና ቃለ መጠይቅ ይዘንላችሁ እንቀርባለን። አዲስ አበቶች ነን። በያላችሁበት ራሳችሁን ጠብቁ። እናመሰግናለን። መልካም ውሎ።